አሁን የምንጫወትላችሁ ቀጥሎ የምንጫወትላችሁ ዘፈን ስለ ጣና ጣና ተጎዳ ታመመ በሚባል ሰዓት ብዕሬን አንስቼ ዜማዬን ተቀኝቼ ለጣና ካበረከትኩት አዲስ ዜማ ነው ማጫወታችሁ። ዘፈኑ ወገን ወገኔ ተከተለኝ የማልቀርበት ደቦ አለብኝ ቋንቋ ለይተህ የቀረህ እንደው እሙት ወገኔ ቀየማለሁ ነው። ይሄ ነገር ድሮ አባቶቻችን ከጣሊያን ጋር ሲጣሉ ሲዋጉ ጨርቄን ማቄን ሳትል ያለህን መሳሪያ ጦርና ጎራዴ ይዘህ ተከተለኝ ነበር ያሉት አይደለም? ዛሬ እኛ ጦር ጎራዴ አይደለም የጠየኳችሁ፣ የምትከተሉኝ በዜማ ሲሆን አታሳፍሩኝም። መቼም እንደ ታማኝም ሌሎችም ያደረጉት ነው። ወደ መጨረሻም ቢሆን ኦሆ እያላችሁ ከኪሳችሁ አለ የምትሉትን 10 ብር 50 ብር 100 ብር 500 1000 ከዛም በላይ ቼክም ሆነ ካሽ እዚህ ጋር ታስቀምጡልኛላችሁ። ኦ እያላችሁ ካላችሁበት ሰልፍ ማየት ፈልጋለሁ። የብሩ ብዛት አይደለም የእናንተን ግን እኔን መውደድ አሁን ገምተዋለሁ። አዎ ኮበል ወበሎ ከኔ አንድላ ኮበል ተከተለኝ አይሰማ ኮበል ወበሎ ከኔ ሁላችሁ ኮበል ተከተለኝ ኮበል ታደጉኝ ብሎ ኮበል ጣና ጠርቶኝ እዬ ኮበል የማንቀርበት ኮበል ደባለብኝ ብዛች ኮበል እንዱቶ ከኔ የተለ ኮበል ተከተለኝ ኮበል ቋንቋ ለይተህ ኮበል የቀረ እንደሁ ኮበል ዘር ቋንቋ ለይተህ ኮበል የቀረ እንደሁ ሁላችሁ ኮበል እሙት ወገኔ ኮበል እቀየማለሁ። የታለ እስቲ ልቀቀው እስቲ ለታለ ዛል ወሎ ገኔ ወበሎና ያንጉስ በጣና ወገኔ ወበሎና እንገናኝ ጣና እየታ አይታይ ባለው ብሎታን ካፎ ሸሸታይ የቅዱስ ገዳማችን አምባራቱ የቅዱስ ገዳም ላይ ጣና ላይ ነው ያሉ ባለውለታ ነው ጣና ባለውለታ ነው ተዘርዝሮ ያልቅም ጣና ታሪኩ መስለው የታለቅ ዘማ እየመጡ ነው እየመጡ ነው ምንሉ ፍቅራችን ባለውለታ ነው ጣና
ባለውለታ ነው ተዘርዝሮ ያልቅም ጣና ታሪኩ ብዙ ነው። ክንዳችን ላይ ያለው ቦጭ አይረሳንም፣ ከጣሊያኖች ጦር አሸንፈንም ርምርምርምርምርም ጣል እንጂ ባለም ተወረሩ ለታሪክ አይበጂ ደንቦች ተወረሩ ለታሪክ አይበጂ ርምርምርምርምርም ጣል እንጂ ባለም ተወረሩ ለታሪክ አይበጂ ደንቦች ተወረሩ ለታሪክ አይበጂ ወገን ተወራ ተበለና እንዝመር ለጣና የታለጀ ችልምላስ ወገን ተወራ ተበለና እንገናኝ ጣና ወገን ተወራ ተበለና እንዝመር ለጣና የታለ ታጀታ ሰላም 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 ሰላ